የኮሮና ቫይረስን ለመከላከል ሁሉም የህብረተሰብ ክፍል መከላከያ መንገዶቹን አውቆ በአግባቡ ሊተገብር እንደሚገባ ተገለጸ። የአማራ ክልል የኮሮና መከላከል ግብረ ኃይል ወረርሽኙን አስቀድሞ ለመከላከል የተከናወኑ የሚገኙ ተግባራትን አስመልክቶ ለጋዜጠኞች መግለጫ ሰጥቷል። የአማራ ክልል ምክትል ርዕሰ መስተዳድር አቶ ፋንታው ማንደፍሮ ቫይረሱ እስካሁን በክልሉ ባይከሰትም አስቀድሞ ለመከላከል በቅንጅት እየተሰራ መሆኑን ገልጸዋል። ቫይረሱ በሀገራችን ተገኘ ከተባለበት ቀን ጀምሮ የሚመለከታቸውን ቢሮዎችና መስሪያ ቤቶች ባካተተ መልኩ በክልሉ ርዕሰ መስተዳደር የሚመራ ኮማንድ ፖስትና ግብረ ኃይል እንዲሁም የባለሙያዎች ቡድን በማቋቋም ይህንን በሽታ ለመከላከል በሚያስችል መልኩ እንቅስቃሴ እያደረገ ይገኛል። ለዚህም ቅድመ ዝግጅት ስራዎችና ሌሎችን አስቸኳይ ግብዓቶችን ለማሟላት እንዲቻል ከመጠባበቂያ በጀቱ ላይ ብር 150 ሚሊዮን እንዲመደብ ወስኗል። የአማራ ክልል የብልጽግና ፓርቲ ማዕከላዊ ኮሚቴ ጽህፈት ቤት አቶ አገኘው ተሻገር በክልሉ የአማራ ብልጽግና ፓርቲ ስልጠና አነስተኛ ቁጥር ያላቸው ሰልጣኞች በቡድን ተከፋፍለው እንዲካሄድ አቅጣጫ ተቀምጦ የነበረ ቢሆንም አንዳንድ ወረዳዎች ላይ ግን ክፍተቶች እንደነበሩ ገልጸዋል። በስልጠናው ለ43,000 የቀበሌና ለ7,000 የወረዳ አመራሮች ወረርሽኙን ለመከላከል የሚያግዝ ስልጠና መሰጠቱንም ጠቁመዋል። ከመጋቢት 15 ቀን በኋላ ግን በክልሉ ምንም አይነት ድርጅታዊም ሆነ መንግስታዊ ስብሰባዎች እንደማይካሄዱ ተናግረዋል። ስልጠናው በተጀመረበት የመጀመሪያ ቀን አካባቢ የመጀመሪያው ቀን የኃይል መድረክ ስለነበር በዛ የኃይል መድረክ ላይ ተሳታፊዎች በርከት ብለው በአንድ አዳራሽ ውስጥ የታየበት ሁኔታ አለ፣ በተለይ የተወሰኑ ወረዳዎች አካባቢ። ስለሆነም ይህ በተካሄደባቸው አካባቢዎች ላይ ከፍተኛ ክትትል በማድረግ የማስተካከያ እርምጃ ነው የተወሰደው። ከዛ በኋላ መድረኮቹ በጠባብ ቁጥራቸው እጅግ ዝቅተኛ በሆኑ እስከ 30 በሚደርሱ በቡድን ስልጠናዎች እንዲካሄዱ ነበር አቅጣጫ የተቀመጠውና እየተፈጸመ የመጣው። የመንግስት ስብሰባዎች በክልላችን ቅድም ክቡር ምክትል ርዕሰ መስተዳድሩ እንደገለጹት በከፍተኛ ቁጥር መካሄድ እንደሌለበት አቅጣጫ አስቀምጠን እኛም እስከታች ላለው መዋቅራችን አሳስበናል። የአማራ ክልል የሰራተኛና ማህበራዊ ጉዳዮች ቢሮ ኃላፊ ዶክተር ሙሉነሽ አበበ በበኩላቸው ቫይረሱን ለመከላከል የሚያስችል ግብዓቶችን ለማሟላት ጥረት እየተደረገ መሆኑን ጠቅሰው፣ ሆኖም በመንግስት አቅም ብቻ የሚከወን ባለመሆኑ ባለሀብቶችና ድርጅቶች ድጋፋቸውን እንዲያደርጉ ጥሪ አቅርበዋል። መሰረታዊ የሚባሉትን ለመሰብሰብ ለማቅረብ ትልቅ ጥረት እያደረግን ነው። ለምሳሌ አንዱ በገበያ ላይ ትልቅ እጥረት የተፈጠረው የአልኮልና የመሳሰሉት ናቸው። ከተቋማት የሚሰጡንንም በግዥም እየጨመርን የምንችለውን ሁሉ እያረግን ነው። ግን ይሄ የመንግስት ብቻም ኃላፊነት ሳይሆን እያንዳንዱ ተቋም የራሱ ኃላፊነት አድርጎ አፈላልጎ የእነዚህን ግብዓቶች ማዘጋጀት እና ለሰራተኞቹ ለደንበኞቹ ማዘጋጀት ይጠበቅበታል። ቤተ እምነቶች የሚኖሩት አማንያን ሲኖሩ በመሆኑ የሃይማኖት አባቶች ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ ኃላፊነታቸውን እንዲወጡ ጥሪ አቅርበዋል። ዘገባው የሄነው ዋጋ